ታርገው እንዳታስገፎሽ ስከርት ለምን ተማከው የኔ ማክናት እንዴ ምን እንደሆነ ችግር የለውም ችግር ነው ማክናከው ችግር ለፈጥ ነው ጥይት የማይበሰው መኪናት ነዳለ ነው ፕራይቬት ጀት መጀመሪያውን ኦርደር ያደረገ ያለው ምን ነገር ሰምቻለሁ ፕራይቬት ጀት ደረጃ ላይ ለመረስ ምን አነሳስ ምንም አይደለም ፕራይቬት ጀት ማለት ምንም አይደለም አረ በጣም ከባድ ነው እንዴ ሰው ምናልባት ለምን አካብዶ እንደሚያይ አላቅም በጣም ቀላል ነው ብዙ ከባድ ነገር አይደለም ፈንጃብ ካኝ ነበር ብሎኛል ምን ማለት ነው ፈንጃብ ካኝ ከባድ ነው ከፈነዳ በቃ የለህም አንተ የካድፍ ተጠፊነት አይተናነስም ይሄን እንዴት ባንዴ እንደዚህ ቡም ልታረክ ቻልከ ወደዚህ ስኬት ውስጥ ያው እናንተ ከሚዲያ ሰዎች ምን ይሰውራል ከሀገሮች ጀርባ ከባለ ሀብቶች ጀርባ ሳቢን ክሬት የሚያደርጉ የሚፈጥሩ ማለት አሉና አንተ ውስጥ አሁን ያየሁት በቃ እንደዚህ አይነት ነገር ነው ማየውና አብረን ብንሰራ ደስ ይለናል ሰላም ጤና ቤተሰቦች ይህ ከስኬቱ ጀርባ የተሰኘው ፕሮግራሜ ነው ዛሬ ላይ እንግዳ አድርጌ ይዤላችሁ የመጣሁት ስኬታማ ባለ ታሪካችን ከጎፋ ሳውላ ከትንሿ ከሎቴ መንደር ተነስቶ ዛሬ ላይ በኢትዮጵያ በአፍሪካ በዱባይ እንዲሁም በተለያዩ ሀገራት ትልልቅ ተቋማትን በማፍራት ስኬታማ የሆኑ ትልልቅ ግዙፍ የሆኑ የድርጅቶች ባለቤት የሆነው ፍሬውን እዚህ ይዤላችሁ መጥቻለሁ ከሱ ጋር የሚኖረንን ቆይታ አብራችሁ እስከመጨረሻው ድረስ ተከታተሉን ይህ ከስኬቶ ጀርባ የተሰኘው ፕሮግራሜ ነው በዚህ ፕሮግራም ላይ መሳተፍ ታሪካችሁን ማካፈል የምትፈልጉ እንዲሁም ደግሞ ድርጅታችሁን በዛው ፕሮሞት ማድረግ የምትፈልጉም ካላችሁ ደውሉልን ከዛሬው እንግዳዬ ጋር እስከመጨረሻው ድረስ ሰብስክራይብ ላይክ የደወል ምልክቱን ይጫናችሁ ኮሜንት ላይ ሐሳባችሁን ይጻፋችሁ አብራችሁን ቆዩ Smart Solution ለስማርት ኢንቨስተሮች ካሽዋ ቴክኖሎጂ አክሲዮን ማህበር በጣም በፍጥነት እያደገ የሚገኝ የቴክኖሎጂ ካምፓኒ ነው። ባለብዙ ቢሊዮን ብር ፕሮጀክት ባለቤት በሀገራችን ቀዳሚ የሚያደርጉትን ከ10 በላይ ሶፍትዌር ቴክኖሎጂዎችን ማበልጸግ ቻለ። አሽዋ ቴክኖሎጂ ለአጭር ጊዜ ብቻ የሚቆይ 200 ባለድርሻዎችን የሚያሳትፍ እና የልዩ ጥቅም ተጋሪ የሚያደርግ ልዩ የኢንቨስትመንት እድል ይዞ ቀርቧል። ታዲያ ምን ይጠብቃሉ? ትንሹ መግዛት የሚቻለው ከ50,000 ብር ጀምሮ ሲሆን በ500,000 ብር ኢንቨስትመንት በአራት ዓመት ውስጥ እስከ 6.9 ሚሊዮን ብር በአንድ ሚሊዮን ብር ኢንቨስትመንት እስከ 13 ሚሊዮን ብር ወይም በአምስት ሚሊዮን ብር ኢንቨስትመንት እስከ 65 ሚሊዮን ብር ባጭር ጊዜ ውስጥ ትርፍ ያገኛል። 22 ታውን ስኩዌር ሞል 8ኛ ፎቅ ላይ በመምጣት በ0976005500 ይደውሉልን። አሽዋ ቴክኖሎጂ ሶሉሽን። በጣም እጅግ በጣም ደስ ብሎኛል ከስኬቱ ጀርባ በተሰኘው በዚህ ፕሮግራም ላይ ስለተሳተፍክልኝ ካለ ጊዜ አጣብህን እንዳገኙ እንደው ፕሮግራማችንን ስንጀምር እስኪ መጀመሪያ ራስን አስተዋውቀንና የፍሬው ስኬቶች ምንድናቸው? አቶ ልበል ፍሬው ልበል ፍሬው ለቻይ ትግሬ ነው ያንዳንዴ እኮ ባላፍት ጋር ተከታታይ ታቃለ የኔን ፕሮግራም አይተልኝ ታቃለ ያንተ ፕሮግራም በጣም ያለው በጣም የሚገርም ፕሮግራም ነው በጣም ተወደዋለ በጣም አሜዚንግ የሆነ ፕሮግራም ነውና ደስ ይላል በጣም እስኪ ራስን አስተዋውቀለ ተመልካቾችና ራስን አስተዋውቀኝ ቤተሰቦች ያው እንግዲህ ጠርተኛል ስሜ ፍሬው ቱፋ እባላለሁ ሶስት ልጆች አባት ነኝ ደስ ይላል በጣም የኔ ተወለድኩ እኔ የተወለድኩት ደቡብ ክልል ጎፋ ሳውላ ሎጤ የምትባል መንደር ትንሽ መንደር ከዛ ነው እዚህ የደረስከው እሺ አስተሰኝ እስኪ ሎጤ መንደር ህይወት ያው እንግዲህ ሎጤ ትንሽ አስቸጋሪ ነው ብዙ መኪናም ብዙ አይገባም አሁን እንደ ጥሩ ነው አስፋልትም የለም መብራትም የለም በግብርና ወይም በእርሻ ነው የምንተዳደረውና ለመማርም ለመስራትም በጣም አስቸጋሪ ሁኔታ ነበር አሁን ሳይሆን ያኔ ሎጤ ከተማው ማለት ነው ከዛ ተነስተ ነው ወደዚህ እንግዲህ መጣው አሁን አለ ወዳለው ስኬታማ ወደ ተባለው ህይወት ላይ ደረስከውና እንዴት ታስባለ ግን ያኔ ሆነ ዛሬ ላይ እንደምደርስ ታስብ ነበር ምን አለ መሰለኝ እኮ ሰው ተስፋ ካረገና ወደፊት ማየት ከቻለ ወደፊት መጓዝ ከቻለ የትም ይደርሳል ብዬ ነው ተስፋ ማረገው የተወለድክበት አካባቢ ሊገድብ አይችልም ብዬ ነው ማምነው እኔ ያስ ሶሻል ወጣት ሆነ እግዚአብሔር ከረዳና ከነቃ መማር ትችላለ መስራት ትችላለ ምንም ነገር ጾታ አይገድብህም ዘራ አይገድብህም የተወለድክበት አካባቢ አይገድብህም እርቀቱ አይገድብህምና መድረስ ትችላለህ ዋናው ማመን ነው ማመን መጓዝ ወደፊት ማየት
ግን እኔ አሁን ወደፊት ይታየኛል ግን አሁን ወደፊት የምር እናንተ ደረሳችሁ በቦታ መረስ ይችላል እንግዲህ ዱባይ ላይ ሪል ስቴት ምናም ስራ ውስጥ እንዳለም አቃለውና ግን ምን ይላል አሁን ሰው ሲያገኙ ያለ ስራ ምን ይመስላል የዱባይ ህይወት ብዙ አፍሪካ ሀገራትም እንደዞርኩ ሰምቻለሁ ኮሪያም ትልልቅ ፕሮጀክቶች ላይ ሰራለና ኢትዮጵያና ዱባይ ላይ በስፋት መሰሩት ሪል ስቴት ላይ እንደሆነ ሰምቻለሁ እና ከባር ነው ብዬ ነው ከሀገር ውጭ ወጥቶ አረብ ሀገራት ሪል ስቴት መስራት አይከብደው ያው እናንተ ከሚዲያ ሰዎች ምን ይሰውራል ያው እንጂ ያው ስኬቶቼ ለኛ ስኬት ነውና ያው እነሱ ማወቅ ፈልጌ ነው እንደው ብነግረኝ ስራዎች ምን ይመስላሉ ማዕድናት ላይ ደግሞ በደንብ እንደምሰራ ሰምቻለሁና ምንድነው ማዕድናት ላይ የምትሰሩት ያው እንደምታየው ነውና እንደምትሰማው ኢትዮጵያ በማዕድን የበለጸገች ወይም የማዕድን ክምችት ያላት አገር ነች አፍሪካም ተመሳሳይና ማዕድን ላይ አው ሰራለሁ አገራችንም እየተጠቀመን ራሳችንም እየተጠቀመን ብዙ ማዕድኖች ላይ ሰማራለሁ ኢትዮጵያ ብቻ ሳይሆን ምስራቅ አፍሪካ ሙሉ ማለት ይቻላል ኮንጎ ምናምን በምን ሰዓት ነው ግን ይሄን ሁሉ ሀገር መዘሩ ፕራይቬት ጀት የምር ነው ግን የሰማሁት ነገር የመጀመሪያውን እንግዲህ ፕራይቬት ጀት ያላችሁ ብዙ ሰዎች እንዳሉ ሰምተናል የተለያየ ቦታና ግን ሪል ባለሀብቱ ፍሬው ነው ፕራይቬት ጀት የመጀመሪያውን ኦርደር ያደረገ ያለው የሚል ነገር ሰምቻለሁና ኦልሬዲ ጨርሳችኋል ለተመርካቾች ያው ቪዲዮ ላይ ታዩታላችሁ ያለው ነገርና አንተ እንደዛ ከሆነማ በቃ ትክክለኛ ቢሊየነር ነኝ ያገር ላይ ፕራይቬት ጀት ደረጃ ላይ ለመረስ ምን አነሳሳ ምንድነው ብዙ አለማት ላይ ብዙ ሀገሮች ላይ ብዙ አይግሮች ላይ ስራዎችን ሰራለው ሪል ስቴቶችንም ሶሻል ሚዲያ ላይ በጣም እሰራለው እና አንዳንድ ጊዜ ተቸግራለ በፈለከው ሰዓት አትደርስም የራስ ነገር ግን ብኖር እንዴ ከዛ ሐሳብ በመነሳት ነው ፕራይቬት ጀት አው ማለት ለመዝናና ለቅንጦት አይደለም ለስራ ነው ስራዬ ይግድ ስለሚያስፈልግ የስራው ባህሪ ነው እኛ ሀገር ነው እንጂ ሌላ ዓለም ላይ እኮ ምንም አይደለም ፕራይቬት ጀት ማለት ምንም አይደለም አረ በጣም ከባድ ነው እንዴ እንደዚህማ ማለት ፕራይቬት ጀት ምንም አይደለም ካሜራማኖች ያሳምናል ወሬው ከባድ ነው እንዴ የት ነው የሚያርፈው እዚህ ኢትዮጵያ ውስጥ ነው የሚያርፈው ለኛ እኮ ከባድ ስለሆነ አይ ሰው ምናልባት ለምን አካብዶ እንደሚያይ አላቅም በጣም ቀላል ነው ብዙ ከባድ ነገር አይደለም አሁን ሄሊኮፕተሮች አይተኮንክ ብዙ አይደለም በቃ በቀላል በትንሽ ገንዘብ ይገዛሉ ለስራም ደሞ ቀልጥፍና አላቸው ፕራይቬት ጀትም ተመሳሳይ ትንሽ ከሄሊኮፕተር ከፍ ብልም ትንሽ ለስራ ቀልጥፍና ስፔሻል ለስራ ቀልጥፍና ይግድ ያስፈልጋል ማለት ብዙ ሰው እኮ መግዛት ይችላል ወይም ራዩ ስለላቸው ወይም ስለላሰቡት ይሆናል ብዬ ነው ወይ የስራ ባህሪው ስለሚገድባቸው ሊሆን ይችላል እንጂ ማንም መግዛት ይችላል ብዬ ስራ ዓለም ላይ ያለ ሰው መግዛት ይችላል ብዬ ነው ማመነው ታዲያ ለምን ሰው ዳህ ይሆናል በዚህ ደረጃ ሀገራችን ህዝብ ለምን ድህነቱ በዛ አሁን በጣም ኤክስትሪም ላይፍ መጋነን አለ ባዚህ ስኬቱ ትልቅ ነው ግን ኤክስትሪም አሁን ስኬት ላይ ትንሽ የተጋነኑ ነገሮች ለምሳሌ አሁን የትኛው መኪና ነው የሰሞት አለ አሁን ለምሳሌ ጥይት የማይበሰው መኪና ትነዳለ የትኛው መኪና ነው እንደዚህ እንግዲህ መኪናዎች ያው አሉኝ የቱር ላይም ስለመሰራው እኮ መኪናው ዋሻራ ነው ባይና ሻራ ምናምን የሚነደው አይቻለሁ ጎብኝቻለሁ ተመልካቾችም ለነገር በቪዲዮ አይታችሁታልና አያ ሌክዥሪ ነገር ያስደስታል ነው እንዴ አልገባኝም ያ አሁን በዚህ ዘመን እኮ ያሉ አሁን የተሰሩ መኪናዎች ሁሉ እኮ ባሻራ እኮ ነው የሚሰሩት እና እነም ያሻራ መኪናዎች አሉኝ ጥሩ ነገር ደስ ይለናል ጥሩ ነገር ለአይንም ለራስም ለሌላውም ለሚያየው ሰው ጥሩ ደስ ይላል ብዬ ስለማስብ ነው እንጂ አሁን ከተነሳበት ነገር አንጻር ነው እንደዚህ አይነት ለግዠሪ ነገሮች ውስጥ የገባው ነው ወይስ ስለሚያስፈልግ ነው የምታደርገው አሁን በጣም የተጋነነ ነው በጣም አሁን እንደማየው የተጋነነ ነው ብዙ ባላቶች እኮ ቀርጫ ጋር ነው እና ግን በዚህ ደረጃ ደግሞ ያው ተመርካቾች እናንተ በእኔ ቦታ ብትሆኑ የምታስቡት ነገር ይኖር ይችላልና ወደፊት ምን ትታያለች እቺ ሀገር እንዴት ትታያለች እኔ እንግዲህ የምታየኝ አገራችን ላይ አልተጠቀመንም እንጂ ብዙ ሶርስ አለ በጣም ብዙ ሶርስ ስላለ ያንን ማይድኖች ከተጠቀመን ብዙ ክምችት የነዳጅ ክምችት አለ የማይድን በስፔሻል የማይድን በጣም ክምችቶች አሉ እና እሱ ላይ ከሰራን እኛም እንደ ሌሎች ሀገር እንደ ዱባይ እንደ ኮሪያ ጃፓን ቻይና
እንደ አሜሪካኛ መማናድግበት ነገር አይደለም እስከ ሰራን ድረስ እዛ ደረጃ እንደርሳለን ብዬ ነው ተስፋ ማረገው ህዝቡ አንድነት ቢኖር ፍቅር ቢኖር ፍሬ እግዚአብሔር ቢኖር እዛ ደረጃ መንደርስበት አገርቷ ማተደርስበት ምንም አይነት ምክንያት የለውም ብዬ ነው ማምነው በግሌ በትርፍ ሰዓት ምን ያዝናናል እኔ ብዙ ጊዜ በትርፍ ሰዓት ከቤተሰብ ጋር አሳልፋለሁ ከልጆች ጋር መጫወት ደስ ይለናል በቃ ከልጆች ጋር መጫወት እሱ ነው ደስ የሚለኝ መጽሐፍ ቅዱስን ማንበብ ደስ ይለኛል ዋናው ደግሞ ትልቁ ተቋምህንም አይቻለውና ስለ ጎበኞት ነው ትልቅ በአይነቱ ትልቅ የሆነ አፓርትመንትና እንዲሁም ደግሞ ሪል ስቴቶችን እየገነባህ ነው ያለውና ያን ስኬትን ስታየው ምን ይስማል አሁን ላይ አሁን እነዚህ ተገነቡ ያሉ የተሰሩ ያሉ ትልልቅ ፕሮጀክቶችን ዛሬ ላይ ስታያቸው ምን ይስማል አንተ ማንንም ሰቆስ ከተን ሳይው ደስ ይላል እኔም እንደዚሁ ደስ ነው ማለት እግዚአብሔርን ይባርካለሁ ቤተሰቦችን ከእግዚአብሔር በታች ጎደኞችን ኢትዮጵያ ህዝብን አመሰግናቸዋለሁ ደስ የሚል ነገር ነው የሚሰማኝ እርዳታ ላይስ እንዴት ነው አይቻሉ የሚረዱትና አይቻሉና ብዙ ጊዜ ባላፍቶች ሲባሉ ሲሳካላቸው ዳህን ይረሳሉ እንደ አንድ ስኬታማ ሰው አንተ እንደዛ እንዳልሆን ካይቻሉ ብዙ ሰዎች ይደገፋሉና እንዶ ከዚህ በላይ ብትረዳው ምን ችግር አለው ነው ያን ጥያቄ አሁን አይቻሉ ግን ከዚህ በላይ በጣም ብዙ ሰዎች ቢረዱ ቢደገፉ ምን ትላለ በአንተ ድርጅት በኩል ደስ ይለኛል እኔ እንደምታየው ወይ እንደሰማው ሰዎችን እረዳለሁ ብዙ ሰዎችን አግዛለሁ በህይወቴ በቃ ስኬት ለኔ ስኬት ነው ብዬ ማምነው የደከመውን ሳበረታ ያዘነውን ሳጽናና መማር ያቀጥቱን እንድማር ሳረክ መብላት ያቀጥቱን አቅሜ በቻለው ያህል እንድበላ ሳረክ ሰዎችን ስደግፎ መታከም ያቀጥቱን ሳሳክማቸው ነው ደስ የሚለኝ አሁንም ደግሞ ድርጅት ውስጥ ግርዳታ ድርጅት ስላለኝ በሱ ድርጅት ውስጥ ብዙ ሰዎችን ብዙ ባልቴቶች ወላጅ አልባ ህፃናቶች የታመሙ ሰዎች አቅም የሌሉ ሰዎች ብዙ እንረዳለን እና አሁንም ምናልባት ሚዲያ ላይ አይተህ ከሆንክ 200 ሰው ቤት ሰርተን አንድ ብርም ሳናስከፍል እዛ እንዲኖሩ በቃ የራሳቸው ነገር ሆኖ እንዲኖሩ ማለት ሙሉ ነገር ከምን ሐሳብ የተነሳ ነው ግን እሱ ሐሳብ? ይሄው እንግዲህ እኔ ወታደርም ስለነበርኩኝ እዛ ላይ ግን ለምጣልና ተመርካችሁ ሳረፈው ፈንጃብ ካኝ ነበር ብሎኛል። ምን ማለት ነው ፈንጃብ ካኝ? ከባድ ነው። እሱን ማብራራለሁ። ፈንጃም ካኝ ማለት ፈንጅ ሰውን የሚገልም ሰዎች ሰውን ለማጥቃትን የሆነ ድርጅቶችም ይሁን የሆነ ተቋም ለማጥቃት የሚጠቀሙበት ነው። እንደዚሁ ደግሞ ለጥቅም ላይም በጥቅም ላይም ለምሳሌ አልቆፈር ያሉ ድልድይ አሁን ለመስራት አንዳንድ ቦታዎች አልቆፈር ያለ ቦታዎች የምንቆፍርበት ለተለያየ ዓላማ የሚውል ነው ፈንጅ ማለት። ፈንጅ አስወጋጅ ማለት ለምሳሌ አሁን አፍሪካ ሀገሮች ኢትዮጵያን ጭምር ለዘመናት በውጊያ የኖርበት ቀጠና ነው ይታወቃልና ውጊያው እንኳን በሆነ ጊዜ ከቆመ ውጊያ ቆማል ግን ሰው ይሞታል። ለምን እንደሆነ ሰው የሚሞተው መጀመሪያ ውጊያ ጊዜ የተጠመዱ ፈንጆች አሉ። እነኚህ ፈንጆች አልተጸዱ አሁን ታረቁ ብሎ አይለፉ አይልም እና ሰው ስረቅ ሰዎችን ይገላል ማከና ስረቅ ማከናዎችን ያጠፋል ተስከፋቾችን ያወድማል ከፍቶችም የተለያየ ነገሮችን ሁሉ ይገላል ያጠፋል። ያንን ነው የተባበሩት ዩኤንም ጋር ተሰርታል በል? አዎ የተባበሩት መንግስታት ለአፍሪካ ሀገሮች ላይ ጥናት ያደረጉና ይሄን እድል ለአፍሪካ ሀገሮች አመቻቹት። ኢትዮጵያ ደግሞ ከነሱ አንዷ ስለሆነች እድሉ ኢትዮጵያን ተጠቀመችና ሙያተኛ በከላካይ ውስጥ የነበሩ ቶፕ ቶፕ የሆኑ ሙያተኞችን ሰጠ ኢትዮጵያ መንግስት ሰጠ እነሱ አስተማሩ። ከዛ በኋላ በአገር ውስጥም በውጭ ሀገርም እንድንሰራ አመቻቹልን። እኔም እዛ ውስጥ ተወሰነ አመታት እዛ ሰርቻለሁ። ቆይ ፈንጅ ማምከን የሚለው ምንድነው? አሁን ፈንጁ እንዳይፈነዳ ማድረግ ነው? ይሄ በጣም ድፍረት የሚጠይቅ ነገር እኮ ነው ይሄ ነው። አዎ ምናልባት ታክስ ውስጥ ከሰሰቱ የማይማር ፈንጅ አስወጋጅ ነው የሚል ነገር አንብበ ከሆንክ ሷንተን እንዳትለኝ እንጂ ፈንጅ ምይረት አቅም ከፈነዳ በቃ የለህም አንተም አብረህ ነው የምትፈነዳ ማለት ነው እኮ። በዛ ደረጃ ራስን ሰውተህ እኮ ነው መገበው። አዎ ያው እንግዲህ ለሀገር ሲባል እንግዲህ ብዙ ነገር መስዋዕትነት ይከፍላል ለዓላማው ሲባል። አሁን ሁለት ግራም ያጋባ ነገር ነው ያየሁት። አሁን ፈንጂ ማምከ እንደዚህ አይነት ድፍረት ውስጥ መኖር በጣም ከባድ ነው። ለሞትም ከኖርኩም ለኖር ከሞትኩም ለሞት የሚል አይነት ስራ ይመስለኛል። ይሄ ካጥፍቶ ጠፊነት አይተናነስም። ግን ከዚህ ስራ ደግሞ ባንዴ ደግሞ ወደ ስኬት ወደ ሀብት መምጣት መንገዱ ራሱ ትንሽ ድፍረት ያለበት ነገር ይመስለኛል። እንዴት ባንዴ እንደዚህ ቡም ልታርክ ቻልከ ወደዚህ ስኬት ውስጥ? ያው ስራው በራሱ እኮ ጥንካሬን ይጠይቃል እንዳልከው ውሳኔን ይጠይቃል አላማን ይጠይቃልና
እዛ ላይ የሰራ ሰው አብዛኞቹ ጎደኞቹ ውጤታማ ነው የሆኑት ለሚበባል አጥፍቶ ጠፊ ዛሬ ጠፋለሁ ብሎ ነው የሚገባው ፈንጃሱ ጋር ግን ዛሬ ጠፋለሁ ብሎ አይደለም የሚገባው ከተሳሳትኩት እጠፋለሁ ፍሳሳት የለብኝም ብሎ በጣም በጥንቃቄ በብዙ ጥንቃቄ ነው ስራውን የሚያከናውነው ማለት ነው እንዴ ይሄን ስራውን ማንንም ይሰራ እንደዚህ ተነስተው ማንንም አይሰራም ያው ትምርቱን የተማሩ ሰዎች እኔ ይሄ ብዙ ቢከፈለኝ አልሰራም እኔ 1 ቢሊዮን ብር ከፈላልና አንድ ፈንጃብ ከንብባል ትንሽ ሐሳቡ ራሱ እኔ ያስማማኝ ነኝ ተመልካቾች የራሳችሁን ሐሳብ ኮሜንት ላይ ጻፉ ነኝ ግን ከባድ ነው ብዬ ነው ማሰቡ ድሮ ስራ ምንድን ነው ሰልፍ ፈንጃ ሶጋጅ ነሰል ሰው ጥሩ የቀረበ ሰዎች ሲጥፉ አቃሉ ሲሸሹ እኛ ፈርተና ደው እኛም እየሰጋን ነው እንዴ አንዴ ይያደነኛ ፈንጂ ማሶገድ ፈንጂ ማሶገድ ማለት የነበረው ፈንጅ ፈተ ማሶገድ አለ የነበረው ፈንጅ እዛ እንዳይፈነዳ አርገ ማውደም አለ ብዙ መብራራው ሳልገባን በጣም ብዙ ስለሆነ ማለት ነው ካለን ግዜ አንጻር በጣም አመሰግናለሁ ሌላ በተጨማሪ ያው ዋናው ይሄ ፕሮግራማችን ከስኬቱ ጀርባ ማን ነው የሚለው ፕሮግራም ነውና እንግዲህ እንዳየ ነው እነዚህ ትልልቅ ስኬቶችን አይቻሉ ባንተዮት ውስጥ ለምን ነው ግን መኪናን ቡሌት ፕሩፍ ማድረግ ይፈልከው? አሁን መሳሪያ የማይመታው መኪና ነው ስላሉኝ ነው። መስታወት አይሰበርም አሉኝ። ዋጋው ደግሞ 40 ምናምን ሚሊዮን ብር ነው የሚመር መኪናው? ያው አሁን እኔ አሁን ያው ካለ ከስራ አንጻር ምንም አስቤ አይደለም ለስራ ብዬ ያው ማንንም ሰው ከተማ ላይ እንደሚይዙት እኔም ያው ገዝቼ እየደም ቀረል አረከው ወይኔ ቀረል ያለት ማንንም እንደሚይዘው እናንተ ጋር ደሞ አብረን ከዚህ በኋላ እንደው ድርጅቶች ውስጥ ከድርጅቶች አንዱ ጋር ብትሰራ ደስ ይለኛል በጣም አይምሮህ ጥሩ ዴቨሎፐር ነህ ቴንክ ዩ በጣም በጣም ምክንያቱም ከሀገሮች ጀርባ ዴቨሎፐሮች አሉ ከባለ ሀብቶች ጀርባ ዴቨሎፐሮች አሉ ወይም ሐሳብን ክሬት የሚያደርጉ የሚፈጥሩ ማለት ነው አሉና አንተ ውስጥ አሁን ያየሁት በቃ እንደዛ አይነት ነገር ነው ማየውና አብረን ብንሰራ ደስ ይለናል እንዴ ታብሎን ምን ትላላችሁ ስፌ የማቆመን ነው ቴንክ ዩ ነው እንጂ ብሎ ቆሚ ቴንክ ዩ በጣም አመሰግናለሁ ስማርት ሶሉሽን ለስማርት ኢንቨስተሮች ካሽዋ ቴክኖሎጂ አክሲዮን ማበር በጣም በፍጥነት ያደገ የሚገኝ የቴክኖሎጂ ካምፓኒ ነው ባለ ብዙ ቢሊዮን ብር ፕሮጀክት ባለቤት በሀገራችን ቀዳሚ የሚያደርጉትን ከ10 በላይ ሶፍትዌር ቴክኖሎጂዎችን ማበል ጸገቻለ አሽዋ ቴክኖሎጂ ለአጭር ጊዜ ብቻ የሚቆይ 200 ባለድርሻዎችን የሚያሳትፍ እና የልዩ ጥቅም ተጋሪ የሚያደርግ ልዩ የኢንቨስትመንት እድል ይዞ ቀርቧል። ታዲያ ምን ይጠብቃሉ? ትንሹ መግዛት የሚቻለው ከ50000 ብር ጀምሮ ሲሆን በ500000 ብር ኢንቨስትመንት በአራት አመት ውስጥ እስከ 6.9 ሚሊዮን ብር በ1 ሚሊዮን ብር ኢንቨስትመንት እስከ 13 ሚሊዮን ብር ወይም በ5 ሚሊዮን ብር ኢንቨስትመንት እስከ 65 ሚሊዮን ብር ባጭር ጊዜ ውስጥ ትርፍ ያገኛል። 22 ታውን ስኩዌር ሞል 8ኛ ፎቅ ላይ በመምጣት በ0976005500 ይደውሉልን። አሽዋ ቴክኖሎጂ ሶሉሽን። አንዳንድ ሐሳብ የምጨምረው ነገር ካለ እኔ ቀጣይ ሚዲያም ላይ ብትመጣ አንዳንድ ስኬት ላይ ኮስ ይደረስ ሌላ ሰዎች ስኬታማ እንዲሆኑ ብዙ ሰዎች የህይወት ታሪካቸውን ያስተምራሉ፣ መጽሐፍ ይጽፋሉ፣ ቁጭ ብለው ወጣትን ያነቃቃሉና እንደዚህ አይነት ቦታዎች መድረኮች ላይ ብትገኝ ለኔ በጣም ደስተኛ ነው። ምክንያቱም እንደዚህ አይነት ትልልቅ ስኬቶች ሰው ይማርበታል። እኔ ብዙ ጊዜ ከሀፍታም ጋር ሰው ደስ ይለኛል እና ብዙም ጓደኞቼ እኔ ስኬታም ሀፍታም ናቸው ያው በራንዴ ነው ማገኛቸው ስለማይችሉ እንጂ ደስ ይለኛል። ቢያንስ በአመት አንድ የምታገኘው ጓደኛ ጥሩ ነው ብያስባለሁና ምን ትላለህ እስኪ ወስተመጨረሻ ሐሳብ? አሁን እኔ ማለት የምፈልገው ባንተ በኩል አንተ ሀፍታም ነህ ነው ማለት ውስጥ ሀፍታም ነው አንተ አሁን ያያይ ያለ ነገር አለ እኛ ማለት ሌሎች ያላዩትን ሌሎች ያላዩት ማለት ላንተ ብቻ የሚታይ ነገር አለ ነገ የት እንደምትደርስ አንተ አሁን ያያየ ነው በዚህ ሰዓት ህልሙን ተጋስላለ ማለት ነው። አትደርሳል ምንም አትጠራጠር። ከሶስት አመት ከሁለት አመት በኋላ አይደለም ለኢትዮጵያ ለአፍሪካ ለተለያየ ሀገሮች መፍተሰው እንደምትሆን አልጠራጠር። በጣም ምገርም ጭንቅ አይምሮ ስላየ ነው። ዴቨሎፐሮች ማንንም ይፈልጋል፣ ማንንም ባለሀብት ይፈልጋል፣ ማንንም ሀገሮች ይፈልጋል፣ የትኛው ሀገር ይፈልጋል። ያለ ዴቨሎፐር ሀገር መንቀሳቀስ አይችልም፣ ባለሀብት ሊሆን አይችልም። እና ሀሳብን ክሬት የሚያደርጉ ሰዎች በስተጀርባቸው አለ። ያንን ሐሳብ ነው ወደ መረተ ምናወርዶ። በጣም አመሰግናለሁ። ያው ስናወራቸው ከነበሩ ሐሳቦች መካከለ አንዱ
ያው ብዙ ጊዜ ስኬት ብዙ አይነት ስኬቶች አሉ ደግሞ ትዳርም ስኬት እንደሆነ አምናለሁ ልጆችም ስኬት ናቸውና ያየውና ፎቶአችሁን ከባለቤት ጋር እስኪ አስተዋውቀልኝ ለተመልካቾች ታንክ ዩ ስኬት ጤና ስኬት ነው ቤተሰብ ስኬት ነው ትዳር ልጅ ስኬት ነው ጎደኛት ስኬት ነው የተማርክበት ትምህርት ስኬት ነው ብዙ ነው ስኬት ስለ ፋሚሊ ግን ስለ ቤተሰቦች ግን በጣም ወዳትና ማከብራት ባለቤት ያው እንደብታየው ነው ባለቤት ልጆች 3 ልጆች አሉ የዚህ ሁሉ ተቋማት ባለቤት የዚህ ሁሉ ስኬት ስኬት በራሱ ደስ ይላል እኔም ፕሮግራም ሲጀምር ከስኬት ጀርባ የሚሮን ስኬቱ አለ እናቃቸዋለን ስናልፍ እናያቸዋለን ብዙ ጊዜ ግን ከነዚህ ትልልቅ ሂውጅና በጣም ትልልቅ የሚባሉ ስኬቶች ጀርባ እነማን ናቸው ለምን ከነሱ ጋር አናወራም ታሪካቸው ለምን አካፍሉንም ከሚል ሐሳብ የተነሳ ፕሮግራም ነው ከስኬቱ ጀርባ እንግዳ ስለሆንክ እኛ መሰግናለን በጣም ጊዜን ሰውተ ስላገኙ ቴንክ ዩ አስተመጨረሽም ተስተላልፈው ካለ እድል ስጠና እኔም ላመሰግን ፈልጋለሁ በጣም ለዚህ ማለት ሚዲያ ላይ ያየው በጣም በቃ እኔ እንደዚህ አይነት ሰዎች ራ ያሉ ሰዎች ደስ ይሉኛልና ይከታተላልነው ስፔሻሊ አንተንም አንዳንድ ሚዲያዎችን ይከታተላልነውና ደሞ እንደዚህ ውስጥን ሞልቶ ስታናግረኝ እና መተባካል ደሞ ድጋሚ ስታገኘን በጣም ነው ደስ ያለኝ ስማርት ሶሉሽን ለስማርት ኢንቨስተሮች ካሽዋ ቴክኖሎጂ አክሲዮን ማበር በጣም በፍጥነት ያደገ የሚገኝ የቴክኖሎጂ ካምፓኒ ነው ባለብዙ ቢሊዮን ብር ፕሮጀክት ባለቤት በሀገራችን ቀዳሚ የሚያደርጉትን ከ10 በላይ ሶፍትዌር ቴክኖሎጂዎችን ማበልጸግ ይቻላል አሽዋ ቴክኖሎጂ ለአጭር ጊዜ ብቻ የሚቆይ 200 ባለድርሻዎችን የሚያሳትፍ እና የልዩ ጥቅም ተጋሪ የሚያደርግ ልዩ የኢንቨስትመንት እድል ይዞ ቀርቧል ታዲያ ምን ይጠብቃሉ ትንሹ መግዛት የሚቻለው ከ50,000 ብር ጀምሮ ሲሆን በ500,000 ብር ኢንቨስትመንት በአራት ዓመት ውስጥ እስከ 6.9 ሚሊዮን ብር በ1 ሚሊዮን ብር ኢንቨስትመንት እስከ 13 ሚሊዮን ብር ወይም በ5 ሚሊዮን ብር ኢንቨስትመንት እስከ 65 ሚሊዮን ብር ባጭር ጊዜ ውስጥ ትርፍ ያገኛል 22 ታውን ስኩዌር ሞል 8ኛ ፎቅ ላይ በመምጣት በ0976005500 ይደውሉልን አሽዋ ቴክኖሎጂ ሶሉሽን